ቢስሚላህ ወሰላቱ ወሰላሙ አላ ረሱልላህ እጅ ከፍንጅ ክፍል 15 በዛሬው ዕለት ደግሞ የምናየው የሽርክ መንዙማ ከመሐመድ አወል መንዙማዎች ውስጥ የሚከተለው ነው። እስቲ እናንተው ስሙት። ሰላፈን ኸለፈን ማወራ አልባህር በሁሉም ሸሸሁኛ እንዲንኳ ሳይቀር ተዛፍ ተቀጠሉ በዝቶብኛል ነውረ አነ ሜዳው ላይ ሆኜ ወድቄ በዱር መግቢያ በራ ጥቼ ታግቼ ባጥር አልሄድ ወደፊቴ ወደኋላ አልበር በቀኝ በግራዬ እሳት ገደል ባሕር አቤት ጠራኋችሁ ጌቶች ደስቱር ንረዳት የማነው ተናንተ በቀር። እንደሰማችሁት ጥሪ ነው የተጣራው። መጨረሻ ላይ ረዳት የማነው ከናንተ በቀር ስለሚል ተመልከቱ። እንግዲህ እኛ ያ አላህ ያ አዚዝ ያ ረህማን ያ ሐዩ ያ ቀዩም እያልን የአላህን ስምና መገለጫዎች እንደምንጠራው እሱ ምን ሲል ጀመረ? ሰላፈን ኸለፈን ማወራ አልባህር በሁሉም ሸሸሁኛ እንዲንኳ ሳይቀር ተዛፍ ተቀጠሉ በዝቶብኛል ነውረ ሰለፍም ኸለፍም ማወራ አልባህር ሰለፍ ማለት የጥንቶች ወይ ኸለፍም ከነሱ በኋላ የመጣችሁት በሁሉም ሸሸሁኝ አንድ እንኳን ሳይቀር ብሎ ከአላሁ ስብሓነሁ ወተዓላ ውጭ መሸሻ ፍጡራንን ያደርጋል። አላህ ደግሞ በግልጽ ያዘዘን ፈፊሩ ኢለላህ ወደ አላህ ሽሹ እንጂ ያለን ወደ ፍጡራን ሽሹ አላለንም። በፈጣሪና በፍጡር መሃል ትልቅ ልዩነት አለ። አምልኮ የሚገባው ለአንድ አምላክ ለአላሁ ስብሓነሁ ወተዓላ ብቻ ነው፣ ለብቸኛው ፈጣሪ። ተዛፍ ተቀጠሉ በዝቶብኛል ነውረ ከዛፍ ከቅጠሉ በዝቶብኛል ነውር አለ። እንግዲህ ወንጀል በዝቶብኛልና በእናንተ ሸሽቻለሁ ከዛም እርዱኝ ሊል ነው። በሚገርም ሁኔታ እስቲ ይህን ድምፅ ስሙት። አጀብ ይላል አይደለ? ምን እያደረገ ሰዎችን እንዲህ እያደረጉ ነው። የሸሆቹ ነገር በረካቸው ይድረሰን የመሳሰለው የሚሉት ማለት ነው። አላህ ከሸራቸው ይጠብቀን። ቀጠለና ምን አለ? አነ ሜዳው ላይ ሆኜ ወድቄ በዱር መግቢያ በራ ጥቼ ታግቼ ባጥር አልሄድ ወደፊቴ ወደኋላ አልበር በቀኝ በግራዬ እሳት ገደል ሜዳው ላይ ሆኜ ወድቄ በዱር መግቢያ በራ ጥቼ ታግቼ ባጥር አልሄድ ወደፊት ወደ ኋላ አልበር በቀኝ በግራዬ እሳት ገደል ባህር። አሁንችን ያስገባኋት ለምንድን ነው? ይሄን ሁሉ ኮተት የሚዘረዝረው ምን ሊል ነው? እንዲህ መከራ ደርሶብኛል፣ እንዲህ እንዲህ ብሎኛል፣ እንዲህ እንዲህ ብሎኛል። እሺ ይሄ ሁሉ የደረሰበት ምን ያደርጋል? ወደ አላህ ሙሉ ለሙሉ ፊቱንም ቀልቡንም መላ ሰውነቱን አዙሮ አላህ ሆይ ድረስልኝ ይላል አይደለ? ይህ ግለሰብ ግን ምን አለ? አቤት ጠራኋችሁ ጌቶች ደስቱር አቤት ጠራኋችሁ ጌቶቼ ዱስትር አለ። ጥሪ ለአላህ ብቻ ነው የሚገባው። ወቃለ ረብኩም ኡድዑኒ ጌታችሁ አለ እኔን በብቸኝነት ጥሩኝ፣ ለምኑኝ፣ ተማጸኑኝ፣ አስተጂብ ለኩም መልስ ሰጣችኋለሁ አለ። ይህ ግለሰብ ግን ምን አለ? አቤት ጠራኋችሁ ጌቶቼ ሲል ጠራቸው ከአላህ ውጭ ያሉትን። ዱስቱር ማለት እጅግር ሰጥቻለሁ ማለት ነው። ከዛ ቀጠለና ግን ምን አለ? ረዳት የማነው ተናንተ በቀረ ደመደመው በክህደት ረዳቴ ማን ነው ከናንተ በቀረ አለ። እናንተ እንጂ ሌላ ረዳት የለኝም እያለ ነው። አላህ ደግሞ ሱረቱል ፋቲሃ ላይ በቀን በትንሹ 17 ጊዜ የምናነባት ላይ ኢያከ ናዕቡድ ወኢያከ ነስተዒን እንድንለው አዞናል። ኢያከ ናዕቡድ ማለት አንተን ብቻ እናመልካለን፣ ወኢያከ ነስተዒን ባንተን ብቻ እንረዳለን። እያከ የምትለው ቃል በአረብኛ ለማሰር ነው፣ ለመገደብ ነው። ለአንተ ብቻ እኮ ነው አምልኮ የሚገባህ፣ በአንተም ብቻና ብቻ እኮ ነው የምንረዳው፣ አንተንም ብቻ እኮ ነው እርዳታ የምንጠይቀው። የአላህ ባሪያዎች ሆይ እነዚህ መንዙማ ባዮችን፣ እነዚህ ነሺዳ ባዮችን ልንርቃቸው ይገባል። ቁርአን የአላህ ቃል እያንዳንዷን ፊደል ያነበባት ሰው አስር አጅር ጀምሮ ሲያገኝ ማዳመጡ እዝነት ሆኖ ሳለ ግን እነዚህ ሰዎች የሚሰሩትን ተመልከቱ። ኢና ሊላሂ ወኢና ኢለይሂ ራጂኡን ኡመተል ኢስላምን ከመንገድ እያወጡት ነው። ክፍል 15 እጅ ከፍንጅ በዚሁ አልቋል። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሀ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።